የፈረንሳይ ፕሬዚዳንት ባደረጉልን ኦፊሴላዊ ግብዣ የመጀመሪያው የአውሮፓ ጉብኝት በፈረንሳይ ጀምረናል በነበረን የመጀመሪያው ቀን ጉብኝት ሰፋፊ ጉዳዮች ላይ ከፕሬዚዳንት ማክሮን ጋር ተወያይተናል አንደኛ ውይይታችን እቺ ጥንታዊት ታሪክ ባህል ያላት ሀገር በመሆኗ ኢትዮጵያ በባህል በእምነት እንዲሁም በቋንቋ ከፈረንሳይ ጋር የነበራት ወዳጅነት እንድታጠናክር የመጀመሪያው ስራ የላሊባላ ውቅር አብያተ ክርስቲያን የደረሰበትን ችግር በመቅረፍ ረገድ ዛሬም እንደትናንቱ ለታሪክ እና ለእምነት ያላቸውን ወዳጅነት እንዲያሳዩ ላቀረብ ኩላቸው ጥያቄ ክቡር ፕሬዚዳንት ፖዚቲቭ ምላሽ ሰጥተዋል በዚሁ አጋጣሚ ላመሰግናቸው ወዳለሁ ከዚህ በተጨማሪ በሰላም በዲሞክራሲ እንዲሁም በልማት ጉዳዮች ዝርዝር ውይይት አድርገናል የሀገር መከላከያ ሚኒስትራችን ለማዘመን የሰው ኃይል ለማሰልጠን ተስማምተናል በኢኮኖሚ ረገድ በአየር መንገድ የነበረንን ስምምነት ወደ ላቀ ደረጃ ለማሸጋገር ለእኛ አየር መንገድ በተለይ አዲስ አበባ ኤርፖርትን ለማዘመን ከመቶ ሚሊዮን የውሮ በላይ አውጥተው ሊሰሩ ቃል ገብተዋል በቅርቡ ወደ ኢትዮጵያ ሲመጡም በበርካታ ጉዳዮች እንደምንመክር ተግባብተናል ከዚህ በተጨማሪ ለኢኮኖሚክ ሪፎርማችን በወልድ ባንክ የምናገኘውን የበጀት ድጋፍ ብቻ ሳይሆን በቀጥታ ከፈረንሳይ መንግስትም ድጋፍ ለማድረግ ያላቸውን ዝግጅነት አረጋግጠዋል በብዙ ባይላተራል ና መልቲላተራል ኢሹ የተነጋገር ና የተግባባን ሲሆን ከሁሉ በላይ በጅቡቲ ና በኤርትራ መካከል ያለውን ጉዳይ በሀላፊነት የመፍታትና በአካባቢያችን አስተማማኝ ሰላም እንዲኖር ፕሬዚደንት መክሮን ቻምፒዮን እንዲያደርጉ ያቀረብኩላቸውን ጥያቄ ተቀብለው ከሚቀጥለው ሳምንት ጀምሮ ከጅቡቲና ከኤርትራ ፕሬዝዳንት ጋር በመነጋገር በዚህ አካባቢ ያለውን ችግር ለመቅረፍ ያላቸውን ፈቃደኝነት አረጋግጠዋል በድምሩ በፈረንሳይ ለውጥ ለማምጣት የሚያደረጉትን ጥረት በከፍተኛ ምስጋና እና አድናቆት የምንመለከተው መሆኑን ገልጸንላቸው ይህ የለውጥ ሳቤ ወደ ኢትዮጵያ እንዲመጣና ዴሞክራሲ ለማስፋት እናደርገውን ጥረት እንዲያግዝ ልማት በማስፋት ረገድ በተለይ የውጭ ምንዛሬ ችግሮቻችን በመቅረፍ ደረጃ እንዲያግዝ ከሁሉ በላይ ፈረንሳይን አምነውና ወደው የመጡ ኢትዮጵያውያን በዚች ሀገር ሲደረግላቸው ነበረው አጠቃላይ ትብብር እያመሰገን ወደፊትም ዜጎቻችን በዚህ ሀገር ያላቸው ቆይታ ሰላማዊ በፍቅርና በመተባበር ላይ የተመሰረተ እንዲሆን ጥያቄ አቀርበንላቸዋል። በሁሉም ረገድ የነበረን ውይይት በጣም ውጤታማ ነበር ፕሬዚዳንት ማርኮን በሚቀጥለው ከሁለት ወር በኋላ ኢትዮጵያን መጥተው ለመጎብኘት ቃል ገብተዋል እዚያ በሚኖራቸው ጊዜ ዘርዘር ያሉ ውይይቶች አድርገን የሁለቱን ሀገራት እንዲሁም ደግሞ እና የአውሮፓን ትብብር ለማጠናከር በጋራ እንደምንሰራ የተስማማን ሲሆን በጉብኝታችን በጣም ደስተኞች በመሆናችን ና ፕሬዚዳንት ማክሮን በዚህ አካባቢ የሚያደርጉትን አጠቃላይ ጥረት ዩኤን እንደ ኢንስቲቱሽን እንዲሰራ አውሮፓ እንዲጠነክር በአፍሪካና በአውሮፓ መካከል ያለው ግንኙነት እንዲጠናክር ለሚያሳዩት ድንቅ ስራ ኢትዮጵያ አድናቆትና ምስጋና እንዳላት ገልጸንላቸዋል እጅግ አድርገን እናመሰግናለን ቀጣዩ ዘመን ለኢትዮጵያ ና ለፍራንስ ብሩህ ነው አመሰግናለሁ